ሰላም ሰላም ውድ የብሩህ ዩቲዩብ ተከታታዮች እንዴት ናችሁ? ለዛሬ ዶሮ በሩዝ አሰራር ቀለል ባለ መንገድ ይዤላችሁ መጥቻለሁ። አሁን እንደምንመለከተው እንግዲህ የሚያስፈልጉን ግብአቶች ዶሮ፣ ሩዝ፣ ሽንኩርት፣ ቲማቲም፣ እርድ፣ ክኖር፣ ነጭ ሽንኩርት። ቀለል ባለ መንገድ ነው የምንሰራው። እነዚህን ይመስላሉ የሚያስፈልጉን ግብአቶች። ዘይታችን መጥበሻችን ላይ አድርገን እናገላለን። ከዛም ሽንኩርታችንን ጨምረን አብረን እናበስላለን። ሽንኩርታችንን ካበሰልን በኋላ አዘጋጅተን ያስቀመጥነውን ቲማቲማችንን እንጨምርና አብረን እናበስላለን። ቲማቲማችንን ካበሰልን በኋላ የምንፈልገውን ቅመም እርድ፣ እኔ ያው ትንሽ ለከለር ለየት እንዲል ትንሽ በርበሬ እጠቀማለሁ፣ አንድ ላይ አድርገን እናቁላላለን ማለት ነው። ቲማቲማችንን ካቁላላን በኋላ እንግዲህ አጥበን ያዘጋጀነውን ዶሮአችንን እንጨምራለን ማለት ነው። ዶሮአችንን እንደዚህ ያገላበጥን ካበሰልን በኋላ ሞቅ ያለ ውሃ እንከልስና ሩዛችንን ጨምረን አንድ ላይ እናበስላለን ማለት ነው። እንግዲህ በዚህ መልክ እየበሰለልን ይገኛል። እንደምንፈልገው ያህል ጨው፣ የተወሰነ ጨው እንጨምራለን። አሁን እንግዲህ እንደምታዩት በዚህ መልኩ እየተንተከተከ ይገኛል። ውሃውን እየመጠጠ እየጨረሰ ይገኛል። ከአንድ ከአምስት ደቂቃ በኋላ እንግዲህ አብረን እናየዋለን መጨረሻውን። እንግዲህ እንደምታዩት እንደዚህ በሚያምርና በሚያስጎመጅ መልኩ ደርሶልናል። ተመልካቾች እናንተም እንግዲህ በተመቻችሁ መንገድ እየሰራችሁ መጠቀም ትችላላችሁ። እኔ ሰላጣ ሰርቼ ከሰላጣ ጋር እንደዚህ አቅርቤዋለሁ። ስላያችሁ እናመሰግናለን። ሰላም ሁኑ።